ማወጅና ለዛ ጭካኔ የተሞላበት ጀግንነት መሰለፍ ግን ከንቱ ነው። ችግር ለምን ተፈጠረ ሳይሆን ምን ትምህርት አገኘን፣ እንዳይደገም ምን እንስራ ብሎ በይቅርታ ልብ ለሚበጀው፣ ለሚሻለው፣ ለሚያለማውና ለሚያተርፈው መትጋት ይበጃል። ይቅር መባባል ያለፈውን ያለመቁጠር፣ የከፋንን፣ ያመመንን፣ ያሳዘነንን በዛሬውና በነገው ጉዞ አይታሰቡ ማለት ነው። በዳይ ይቅርልኝም ባይል ተበዳይ ይቅርብኝ ማለት ይችላል። ይቅርታን ለመስጠት ይቅርታ የሚቀበል መኖሩ የግድ አያስፈልግም። ይቅርታ ለበደፍት ለተበዳይ የነፍስ ነጻነት ይሰጣል። ይቅር መባባል ከሚቀጥል ኪሳራና ውድቀት ይታደጋል። ይቅር ስንባባል ኪሳራው አይዝለቅ ማለታችን ነው። እርቅ በደል ያጎበጠውን ግፍ የተሸከመውን ልባችንን የምናርቅበት የክፍያ መንገድ ሆኖ ይመሰላል። ታረቅን ስንል በደልን ረሳን፣ ክፋትን ከውስጣችን አወጣን፣ ጠብ አክሳሪ ጎጂ መሆኑን አየን፣ ተማርን፣ የሚበጀውን የሚሻለውን የፍቅር ጎዳና መረጥን ማለታችን ነው። ይህ ሐሳብ ከግለሰብ ይጀምር እንጂ እስከ ሀገር ይዘልቃል። የሰው መጀመሪያውና የሰው መሰረቱ ግለሰብ ነውና የዓለማችን ዘርፈ ብዙ ጸጋዎች በወጉ ለመጠቀም አርቆ ማየት ይጠይቃል። በጠባብ ደረት በአጭር ቁመት ሳይወሰኑ ልብና አእምሯችንን ከአድማስ ባሻገር ማየት ከቻል በረከቱ የላቀ መሆኑን የዛሬው መድረክ በቂ ማረጋገጫ ነው። ሀገር እንደ ሰው ናት፣ እኛ እንደሆነው ትሆናለች። ብንፋቀር ፍቅር ታዘንባለች፣ ይቅር ከተባባል ፈውስ ታፈልቃለች። ብንተጋ ብልጽግናን ታጎርፋለች፣ ብንማር ትሰለጥናለች፣ ብንከባበር ብንተባበር ትከብራለች፣ ትገዝፋለች፣ ትልቃለች። መልካም ሰው ያላበቀለች ሀገር የሆነች እንደሆነ ግን በሰው ስንፍና ትደህያለች፣ በሰው ግፍና በደል ምድር ታነባለች፣ በሰው ጥላቻና ጦርነት ትደማለች። በእኛ ስንፍና፣ በእኛ ድካም፣ በእኛ ክፉ አሳቢነት ኢትዮጵያ ትሰደባለች፣ ትናቃለች፣ ትጠላለች። ሰው ማፍቀርም መጥላትም የተቸረው ልዩ ፍጡር ነው። ጥላቻውም ሆነ ፍቅሩ በግለሰብ ደረጃ የቀረ እንደሆነ ኪሳራው ወይም ጥቅሙ ውስን ይሆናል። እጅግ የምወዳችሁ ወገኖቼ ሆይ ከመቶ ሚሊዮን ሕዝብ ክፉ የሚያስብ የለም ማለት ባይቻልም ክፉን ካልተጋራን ግን መክኖ ይቀራል። አደገኛው ነገር አንድ ክፉ ሐሳብ ከአንድ ቀና ልቦና ከሌለው ሰው ሲፈልቅና ብዙዎች ሲጋሩት ለጥፋት ይውላል። የሚጋራው ያጣ እንደሆነ
እዚያው ግለሰብ ልብ ውስጥ ይመክናልና ክፉ ክፉን የማንጋራ መልካም መልካሙን የምንደምርና የምንደመር እንድንሆን የመደመር ምስጢር ለፍቅር ለይቅርታ ብቻ ይሁን። ለክፋት ለመግደል አንደመርም። የኛ መደመር ለሌሎች የምንደመረው ለፍቅርና ለይቅርታ ብቻ ይሁን። ለክፋትና ለመግደል አንደመርም። የኛ መደመር ለሌሎች ተስፋ እንጂ ጭንቀት አይሆንም። ብዙዎች የመደመር ፍልስፍናን ከቤዚክ የማትማቲክስ ጋይዲንግ ፕሪንሲፕል ጋር ያገናኙታል። ይሁንና የኛ የመደመር ሞቶ ከስሌታዊ ንድፍ ሐሳብ በመጠኑ ከፍ አድርገን ልንመለከተው ይገባል። ምክንያቱም በማትማቲክስ ጋይዲንግ ፕሪንሲፕል ቦዲ ማስ ይባላል። መጀመሪያ ብራኬቱን ማፍረስ፣ እኛ ግንቡን ማፍረስ። እደግመዋለሁ። የኛ የመደመር እሳቤ ከቤዚክ የማትማቲክስ ጋይዲንግ ፕሪንሲፕል የላቀ ነው። ሁላችሁም እንደምታውቁት የማትማቲክስ ጋይዲንግ ፕሪንሲፕል ቦዲ ማስ ይባላል። የመጀመሪያው የቦዲ ማስ ህግ ብራኬቱን ማፍረስ ነው። የኛ የመደመር ስሌት ግን የመጀመሪያው ስራው የጥላቻን ግንብ ማፍረስ ነው። መደመር ከተራው የማትማቲክስ የሚልቅበት ዋናው ምስጢር እኔና አንተ፣ እኔና አንቺ ስንደመር እንደ ማትማቲክስ ሁለት አንሆንም፣ እኛ ነው የምንሆነው። እደግመዋለሁ። እኔና ኢሳያስ ስንደመር ሁለት ሳይሆን እኛ እንሆናለን። እኛ ደግሞ ለሁለትም ለአምስትም ለአስርም ለሚሊየንም ለመቶ ሚሊየንም እኛ መወከል ይችላል። ከዋናው የማትማቲክስ እሳቤ የሚለየው እኔና ኢሳያስ ስንደመር እኛ ሆነን ስለምንባዛ ነው። መባዛት ብቻ ሳይሆን ግን የኛ የመደመር ሞቶ መቀነስም አለው። የኛ የመደመር ሞቶ የሚቀንሰው በደል፣ ቂም፣ ክፋት፣ ጥላቻ፣ ስንፍና፣ ቀማኛነት፣ ሀገር አለመውደድ፣ ሕዝብን አለማገልገል ይቀነሳሉ።
የመቀነሻው መሳሪያ ደግሞ የማስያው ቱል ደግሞ ይቅርታ፣ ምህረት፣ ደግነት፣ ፍቅር ይባላሉ። የኛ የመደመር ሞቶ ማካፈልም አለው። የምናካፍለው ፍቅር፣ የምናካፍለው በጎ ቃል፣ የምናካፍለው ጥበብ፣ የምናካፍለው ንዋይ፣ ከኢሱ ወደ አፎም ጋር የምንካፈለው አሰብ ይሆናል። እደግመዋለሁ። የእኛ የመደመር ስሌት ማባዛትም መቀነስም ማካፈልም አለው። የምናካፍለው ፍቅር፣ በጎ ቃል፣ ጥበብ፣ ነዋይና እኔና ኢየሱ ስንደመር የምንካፈለው አሰብ ይሆናል። የኤርትራ ሕዝብ አሰብን ብቻ ሳይሆን ኢትዮጵያውያን ወደ አስመራ ምጽዋና አሰብ ሲጎርፉ በቂ ሆቴል የለምና የት ያርፋሉ ስላቸው እኛ በረንዳ አድረን ኢትዮጵያውያን ቤታችን ያድራሉ አሉ። መልካሙን ስናብቃቃ መከፋፈል ሳይሆን መደመር ይሆንልናል። ክፉ ተግባር ቀንሰን እኔና ኢሳይያስ ተባስተን በጎ በጎውን አካፍለን በአፍሪካ ቀን ስንደመር መደመር ለኔ ሳይሆን ለኛ ነውና ሁሌም እኛ ከኔ ይልቃል። እጅግ የተወደዳችሁ ደጋግማችሁ ታሪክ የሰራችሁ ውድ ወገኖቼ ሆይ፣ የምንደመረው ነገን በጋራ ለማነጽ እንግዶቻችንን በፍቅር ለመቀበልና ለማስተናገድ ደካማውን ለማገዝ ያለንን ለማካፈል ተግተን ለመስራት ለበደሉን ይቅር ለማለት በፍቅር ሁሉን ለማሸነፍ የወደፊት እጣ ፋንታችን ከመበላላት መረዳዳት፣ ከመገፋፋት መተቃቀፍ እንዲሆንልን ነው። በመደመር ዛሬን ብቻ ሳይሆን ነገን እንሰራለን። ሳንደመር ስንቀር ኪሳራው ብዙ ነው። አንድ ማሳያ ለማቅረብ የመኪና ጎማ ከቸርኬ ጋር መደመር ካልቻለ የልብስ ማጠቢያ መሰረት ይሆናል። ጎማን ያልደመረ መኪና ደግሞ ቆሞ ይቀራል። ለብቻው ምንም የሆነ ጎማ ከመኪና ጋር ሲደመር መኪናን ያሽከረክራል። ኢትዮጵያና ኤርትራ ለየብቻ ግንጥል ጌጥ ናቸው። ኢትዮጵያና ኤርትራ ሲነጣጠሉ ውበት የሌላቸው ግንጥል ጌጦች ናቸው። ሲደመሩ ግን ለአፍሪካ ቀንድ ለመላ አፍሪካ ፈርጥ ናቸው። ኢትዮጵያውያንና ኤርትራውያን ለመለያየት የሚችል አንዳች ኃይል የለም።
መልካችን፣ ፍቅራችን፣ ደግነታችን፣ ጀግንነታችንም አንድ አይነት ነው። ነገር ግን የኛ መደመር ለሌሎች አፍሪካ ወንድሞቻችን ስጋት ሳይሆን ተስፋ፣ ጦርነት ሳይሆን ልማት፣ የሚቀንስ ሳይሆን የሚጨምር፣ የተገኘው ሰላም ለሁሉም የሚጠቅምና ሁሉም በጋራ ሊጠብቀው የሚገባ ይሆናል። ነጻነትና ሰላም በነጻ ሳይሆን ሕይወታቸውን በፈቃድ ለገበሩ እና አካላቸውን ባጎደሉ ጀግኖች የተገኘ ነውና ሊጠበቅ ይገባል። እኔ እንኳን የትናንትና የአዲስ አበባ ሕዝብ ፍቅር የማይጥፍ ፍቅር ማየት የቻልኩት ሰኔ 16 ሁለት ጀግኖች ሕይወታቸውን ገብረው ነው። ብዙዎች ሴቶች ሳይቀሩ አካላቸውን አጉድለው ነው። ላረጋግጥላችሁ የምፈልገው ብዙ ስንገብር የመጣን ቢሆንም ኢትዮጵያ ማዕፀመ ለምለም ናት። 100 ሚሊዮን አብይ ስላላት አንዱ ቢሞት አንዱ ይተካል። አንድ ሰው ገሎ ለውጥን ማደናቀፍ እንደማይቻል በተግባር ማስተማር ይኖርብናል። ነጻነት፣ ዴሞክራሲ፣ ሰላም፣ ፍቅር ብርሃንን እንጂ ጨለማን አያመነጩም። ጨለማም ከነዚህ ጉዳዮች ጋር አይስማማም። ውድ ወገኖቼ፣ የኢትዮጵያ ሕዝብ ድል ማህበረሰባዊ ሀብቶች ያካበተ ያደለበ ድንቅ ታሪክ ያለው ሕዝብ ነው። ይሁን እንጂ ለነጻነት፣ ለዲሞክራሲ፣ ለፍቅር የሚሆን ስርዓት አላደረጀም። ለጠብ እርቅና ሽምግልና አለው፣ ለሌባ ቅጣት አለው። ነገር ግን ለጨዋ ሽልማት የለውም። የትራፊክ ሕጋችንን ብታዩ ያጠፋ የሚቀጣ እንጂ 20 ዓመት ሳያጠፋ በጨዋነት የሚነዳ የሚሸልምበት ስርዓት የለውም። የግብር ስርዓታችን ብታዩ ጨዋ ግብር ከፋዮች ግብር ከፍለው የማህበረሰባዊ ኃላፊነት ሲወጡ የሚያበረታታበት የሚሸልምበት ስርዓት የለውም። ሲያረፍዱ የሚቀጣበት ብቻ ነው ያለው። በዚያ ያበቃም። ሰው ሲያለቅስ፣ ሰው ሲከፋው ምን ነው በሞትኩት ብሎ ሆዱ እየባባ ገራገር ሆኖ የሚቀርበው ባህላችን፣ ሰው ከልቡ ሲስቅ ያየ እንደሆነ ግን ምን ያስገለፍጠሃል ነው የሚለው። ያገኘነው ሰላም፣ ያገኘነው ዴሞክራሲ፣ ያገኘነው ነጻነት እንዴት እንደምንጠብቀው ያላወቅን እንደሆነ አንዴ ሲያመልጠን ዋጋ ያስከፍላል። ጤንነታችን እንዳያመልጠን፣ ዴሞክራሲያችን እንዳያመልጠን፣ ሰላማችን እንዳይወሰድብን ሁላችንም በአንድ ልብ ተደምረን
ዘብ ልንቆም ይገባል። ምክንያቱም አንድ ሰው ቤተሰብ አይሆንም። አንድ ቤተሰብ ብቻውን ከተማ ሊሆን አይቻለውም። አንድ ቡድንም እንዲሁ ሙሉ አገር ፈጽሞ ሊሆን አይችልም። አንድ ሀገርም ያለ ሌላ ሀገር ብቻውን ሀገር ተብሎ ሊጠራ አይቻልም፣ ሌላ ድንበር የለምና። ያንተ መኖር ለኔ ጌጤ ነው፣ የኔ መኖር ላንተ ጌጥ ነው የሚል ባህልና ማንነት ስናደረጅ ልክ በሰሞኑ ከኤርትራ ጋር እርቅ በጀመርን ማግስት የኢትዮጵያ የቦንድ ዋጋ ለንደን ላይ ጨመረ። ከፕሬዝዳንት ኢሳያስ ጋር ያሰብናቸውን የልማት ስራዎች ሳንናገር ጽፈን ሳንጨርስ በመታረቃችን ብቻ የኢትዮጵያ ዋጋ ከፍ ያለ እንደሆነ ወደ ተሟላ ስራ ስንገባ ምን ልናመጣ እንደምንችል እናንተ ማሰብ ትችላላችሁ። የኢትዮጵያና የኤርትራ የእርቅ ጉዳይ ለጓደኛሞች፣ ለቤተሰቦች፣ ለጎረቤታሞች፣ ለሁላችንም ትምህርት ይሆናል ብዬ አስባለሁ። ኦሮሚያ፣ አማራ፣ ትግራይ፣ ሶማሊ፣ አፋር፣ ሀረሪ፣ ሲዳማ፣ ወላይታ፣ ጉራጌ፣ ስልጤ፣ ከፋ፣ ኩነማ ሁላችንም ኢትዮጵያውያን ነን። ኢትዮጵያ ለሁላችንም ትበቃናለች። ከዚህ ትምህርት መማር የሚቻለው የሚጠላ የማይፈለግ ሕዝብ የለም፣ ሁሉም ሕዝብ ውድ ነው። ከኤርትራ ጋር በተከፈተ ያየነው ጉዳይ በኤርትራ የሚገኙ ትግራዮች፣ አፋሮች፣ ብሌኖች፣ ኩነማዎች ሁሉም ለኢትዮጵያውያን ልዩ ፍቅር እንዳላቸው ነው። በመጨረሻም እናንተ የምታስደነቁ እጅግ የምታምሩ የኢትዮጵያ ሕዝቦች እናንተን ማገልገልም ይሁን ለእናንተ መስዋዕት መሆን ከክብር በላይ ክብር ነው። የተከበራችሁ የኤርትራ ሕዝቦች ዛሬ የአዲስ አበባ ወጣቶች በሚያስደንቅ ፍቅር ለእናንተ ያላቸውን ናፍቆትና አክብሮት አሳይተዋል። ወዳፎይ፣ ወዳፎም፣ ኢሱ በጀግንነት ይህንን ገድል ስለሰራ በምወደው ሕዝቤ ፊት ዝቅ ብዬ ላመሰግን እፈልጋለሁ። ጸሎቴ የኢትዮጵያውያን ጸሎት እጅግ ለምንወደው ለኢትዮጵያ ያለው ፍቅር ከምትገምቱት በላይ የሆነው ስለኛ ተናግሮ የማይጠግበው ኢሱ ክብርና ምስጋና ይገባዋል። እጅግ ለሚያምረው ቆይታችሁ፣ ትዕግስታችሁ፣
መደመራችሁ ከእናንተ ጋር እንዲሆን ይያልኩ yes ፈጣሪ ኢትዮጵያና ኤርትራን አብዝቶ ይባርክ።